የወልቃይትን ሰሞነኛ ውጥረት ተከትሎ የኤርትራ ጦር በወልቃይት አዋሳኝ በሆኑ አካባቢዎች ወታደራዊ ኃይሉን ማጠናከሩ እየተሰማ ነው በማህበራዊ ሚዲያዎች ላይ የኤርትራው አገዛዝ ሰራዊት በወልቃይት አካባቢ ያለውን የድንበር ቁጥጥር እያሳዩ ይገኛሉ ጀነራል ታደሰ ወረደ በወልቃይት ክተት ማወጃቸውን ተከትሎ በአካባቢው ያለው ውጥረት ከእለት ወደ እለት እያየለ ነው እነ ኮሎኔል ደመቀም የወልቃይት ነጻነት አንሰጥም እኛ ያለን ወልቃይት አይወሰድም በአንገታችን ካራ ብለዋል ከሰሞኑም ራያ ተፈናቃዎች እየተመለሱ መሆኑን እና በርካታ ነዋሪዎችም በዋታ ጣቂዎች እየታሰሩ መሆኑን ተከትሎም በወልቃይት ቁጥጥሩ እየጠነከረ መምጣቱ ተሰምቷል ሌተናል ጀነራል ታደሰ ወረደ በበኩላቸው በቅርቡ ተፈናቃዎች ወልቀየት ይገባሉ የነ ኮሎኔል ደመቀ ጊዜ አስተዳደርም ይፈርሳል ብለዋል የወሰኑ ዝግቡን ለመፍታት የተሰየመው ብሔራዊ ኮሚቴ በቅርቡ ባደረገው ምክክር በደረሰው ስምምነት መሰረት የፌዴራል መንግስት መከላከያ ጸጥታውንና ሂደቱን የማስተባበር ኃላፊነት ይረከባል ተፈናቃዮችን ወደ ቀደመ መኖሪያቸው ያለ ቅድመ ሁኔታ መመለስ ቅድሜ የሚሰጠው መሆኑን ያሰመረበት መርሃ ግብሩ የትግራይ ክልል የተፈናቃዮች ቁጥጥርና ዝርዝር አሰናድቶ ለመከላከያ እንዲያቀርብ ከተመላሾች መካከልም በወንጀል የሚጠረጠሩ ወደ መኖሪያቸው መመለስ እንደማይከለከሉና የተጠረጠሩበት ወንጀል ካለ በተናጠል የሚታይ እንደሆነ ያትታል ማንኛውንም የወንጀል ድርጊት ትክስ የፌዴራል መንግስቱ በሂደት የሚመለከተው ይሆን አልመባሉ አይዘነጋም የቀደመ መኖሪያቸው በአወዛጋቢዎቹ አካባቢዎች የሆኑ የትግራይ ተወላጅ ታጣቂዎችና ሚሊሻ እንደ ታጣቂ ሳይሆን እንደ ተፈናቃይ ወደ ቦታቸው መመለስ እንደሚችሉም ከስምምነት ተደርሶ ነበር ወሰን ይገባኛል ጥያቄ በሚነሳባቸው አካባቢዎች በአማራ ክልል የተመሰረቱ የአስተዳደርና ና የጸጥታ መዋቅሮች ይፈርሳሉ የሚለው ውሳኔ በጠለምትና ራያ የተተገበረ ሲሆን በቅርብ ቀናትም በወልቃየት ይተገበራል እየተባለ ነው ይህን ተከትሎ ታዲያ እነ ኮሎኔል ደመቀ ዘውዱ የሚያስተዳድሩት የወልቃየት ጊዜያዊ አስተዳደር ነጻነታችንን በፍጹም ዳግም አሳልፈን አንሰጥም በሚል አቋማቸው እንደጸኑ ነው ይሁንና ግን የወሰኑ ዝግቡን ለመፍታት የተሰየመው ብሔራዊ ኮሚቴ ከወራት በፊት ባወጣው ሪፖርት ጦርነቱን ተከትሎ የተፈጠሩ የአስተዳደር መዋቅኖች ሲፈርሱ የንብረትና የሰነድ መጥፋት እንዳይኖር መከላከያ ሰራዊት ጉዳውን ተረክቦ አዲስ ለሚቋቋመው አስተዳደር እንዲያስረክብ ሀላፊነት እንደተሰጠው ነው የሚያትተው በቅዱ መሰረትም ተፈናቃዎች ወደ መኖሪያቸው ከተመለሱ በኋላ ሁሉን ያካተተ የቀበሌ አመራር ምርጫ ይደረጋል የተባለ ሲሆን የቀበሌ አመራሮች ወረዳ አመራሮቻቸውን ይመርጣሉ። አካባቢው አስተዳደር በምርጫ ከተሰየመ በኋላ የፌዴራል መንግስት በጀት እንደሚመድብላቸው ስምምነቱ ያብራራል የከተፈጸመ በኋላ በአመጪ ጊዜና ነባራዊ ሁኔታ ተገምግሞ በአካባቢው ህዝብ ውሳኔ ለማካሄድ ነው የታቀደው የራያና የጠለምት አካባቢዎች ጉዳይ በቅድሚያ የተፈታ ሲሆን የወልቃየት ጉዳይ ይህንኑ ተከትሎ በተመሳሳይ እንዲፈታ ለማድረግ አስፈጻሚ ቡድን ተቋቁሞ ስራውን እያከናወነ እንዳለ ብሔራዊ ኮሚቴው ከወራቶች ቀደም ብሎ ነበር ከስምምነት የደረሰው ጠቅላይ ሚኒስቴር አብይ አህመድ ገና ወደ ስልጣን በመጡ በሁለተኛው ሳምንቱ ጎንደር ከተማ ተከስተው ነበር ከህዝብ ጋር ውይይት ለማድረግ ባደረጉት በዚያ ጉዞ ወቅትም ከእስር ከተፈቱ ገና ጥቂት ጊዜ ከሆናቸው የወልቃየት አማራ ማንነት አስመላሽ ኮሚቴ አባላት ጋር ተገናኝተውም መነጋገራቸው አይዘነጋም ይህ አጋጣሚ አዲሱ ጠቅላይ ሚኒስቴር እንደ ወልቃየት አይነት አጨቃጫቂ ጉዳዮችን ለመፍታት ዘዴ ያ ላቸው መሪ ናቸው የሚል እምነት በሰፊው ያሳደረ አጋጣሚ እንደነበር ተንታኞች ያውሳሉ ዶክተር አብይ ወደ ስልጣን እንደመጡ በመጀመሪያዎቹ ወራት ድፍረት የተሞላባቸው ያልተጠበቁ የሰላም እርምጃዎችን በመውሰድ ብዙዎችን ማስደመማቸውም ይጠቀሳል በወቅቱ የትግራይ ክልል ፕሬዚዳንት የነበሩት ዶክተር ደብረጽዮን ገብረ ሚካኤል እንዲሁም የህዋት ከፍተኛ መራሩ ጌታቸው ረዳ ጭምር ድፍረታቸውን እስኪያደንቁ ድረስ ባልተጠበቀ ሁኔታ አስመራ ተገኝተው ለ ዓመታት የዘለቀውን የሁለቱን አገሮች ቁርሾ የሚያረግብ ስራ ሲያከናውኑም ታይተው ነበር በቪዲዮ የተቀዳ የሰላም ጥሪ ለኤርትራ ከመላክ ጀምሮ አስመራ እስከ መሄድ ድረስ ለሰላምና ለእርቅ በመስራታቸው በአለም አደባባይ የተወደሱትን የሄሰን የሰላም ሽልማትና የኖቤል ዓለም ሽልማት እስከ መቀናጀትም ደርሷል በዚህ የተነሳም ለረዥም ጊዜ የአማራና የትግራይ ክልሎችን ሲያወዛግቡ የቆዩ እንደ ወልቃየትና ራይ ያሉ አጫቃጫቂ ጉዳዮችንም በቶሎ መፍትሄ በመስጠት ባጭሩ ይቀጫቸዋል የሚለው ግምት ከፍተኛ ሆኖ ነበር የቆየው ይሁንና ግን አመታት ነጎዱ የትግራይ ጦርነትም ፈነዳ የሰሜን ኢትዮጵያ አካባቢ በከባድ ግጭትና ደም መፋሰስን ማሳለፈ ከሁለት አመታት ቆይታ በኋላ የፕሪቶሪያ ሰላም ስምምነት ተከተለ ይህ ሁሉ አልፎ ግን የወልቃየትና የራያ ጉዳይ ዛሬም ሁለቱን ክልሎች እንዳወዛገበ ነው ከሰሞኑ ውዝግቡ የተባባሰ ሲሆን የተኩስ ውጥን ጨምሮ የመሬት ወረራ ተፈጸመ የሚል የእርስ በርስ ክስም ሲሰማ ነው የሰነበተው ይህ ደግሞ በመግለጫና በቃላት ውርወራ የታጀበ ሲሆን በብዙዎቹ ዘንድ ለጦርነት የመጋበዝ ድርጊት ሆኖ ነው የተቋጠረው አሁን ግን የትግራይና የአማራ ክልሎች ወደ ጦርነት ሊገቡ ይችላሉ የሚለው ግምት ያየለ ሲሆን ይህም ገና ከጦርነት የዞረ ድምር ላልተላቀቀው በአንዳንድ አካባቢዎችም ትኩስ ግጭቶች ለሚታይበት ለሰሜኑ የአገሪቱ ክፍል ዳግም የቀውስ ምንጭ እንዳይሆን በመሰጋት ላይ ነው የሚገኘው በፕሪቶሪያ ስምነት ሰነድ ላይ የአጨቃጫቂ ቦታዎች ጉዳይ ህገ መንግስቱን በተከተለ መንገድ እንደሚፈታ ተቀምቷል መንግስት በበኩሉ የአጨቃጫቂ መሬቶች ጉዳይ በህዝብ ውሳኔ መፍትሄ እንደሚያገኝ አቅጣጭ አስቀምጫለው ነው የሚለው ይሁን እንጂ የሁለቱ አጨቃጫቂ ቦታዎችን ችግር አፈታት ዝርዝር ሂደት ፍኖ ተካርታ ወይም ሮድማፕ ተዘጋጅቶለት የተቀመጠበት አግባብ ቃለመታየቱ ጉዳው በቀላሉ እልባት ያገኛል የሚለውን ግምት ጥርጣሬ ውስጥ ከቶታል ጠቅላይ ሚኒስትር አብይ እኛ ደቡብ አፍሪካ ሄድንው ነው ወልቃየት ወደ ትግራይ ወይም ወደ አማራ ይሄድ የሚለውን ለመወሰን አይደለም የፕሪቶሪያ ስምነት ይህን የመወሰን ስልጣን የለውም ብለው ከዚህ ቀደም በፓርላማ መናገራቸው ደግሞ መንግስት መንግስት ላይ የጠራ አቋም መያዙን ጥያቄ ምልክት ውስጥ ይከተዋል የሚሉ ድምጾች ሲሰሙበት ነበር የተፈናቀሉ ሰዎችን መልሶ የማስፈሪ አካባቢው የበጀት ጉዳይ አካባቢው መስተዳደር የመመስረት እቅድም ሆነ ለህዝብ ወሳኔ ማካሄድ መደላደል የሚሆን ሁኔታዎችን የመፍጠር ስራ በቅርቡ አልተሰራም የሚል ስሞታም ነው ጎልቶ የሚሰማው የፌደራል መንግስት የወልቀት እና የራያ ጉዳይ ለመፍታት ያለው ቁርጠኝነት ወይም ያዘጋጀው ዝርዝር እቅድ ብቻ አይደለም ጥያቄ ውስጥ ሲወድቅ የሚታየው መንግስት ይህን ጉዳይ ለራሱ ፖለቲካዊ ፍጆታ ሊያውለው ይችላል የሚለው አሳብም በጥርጣሬ የሚያነሱ ወገኖች ጥቂት አይደሉም አንዳንድ ወገኖች ይግጭተን እንደ አንድ የፖለቲካ ስትራቴጂ ከማራመድ የመጣ ነው ሲሉ መንግስትን ይከሱታል ሌሎች ወገኖች በአንጻሩ የአማራና የትግራይ ክልሎችን በማያባራ የግጭት አዙሪት ውስጥ ለመጣል ባለ ፍላጎት የመጣ ነው በማለትም ይወነጅሉታል ጥቂት የማይባሉ ወገኖች የአማራና የትግራይ ክልል ባለስልጣናት ጭምር ምንም ቢሆን የሰሞኑ ዝግብ ለሌላ ዙር ጦርነት የሚዳርግበት እድል አለመኖሩን ይናገራሉ ይሁን እንጂ ከዚያ በተቃራኒ በአጫቃጫቂዎቹ ቦታዎች የተኩስ ጭምር መከሰቱ ሰውነቱን የሚጠቅሱ ወገኖች ግን ጉዳው በቅጡ ካልተያዘ ሌላ ዙር ጦርነት የሚያስነሳበት እድል ሰፊ መሆኑን ነው በመናገር ላይ የሚገኙት ወታደራዊ መንግስትን በትጥቅ ትግል የጣለው ኢህአዲግ የአገሪቱን የአስተዳደር አወቃቀር ቋንቋና ማንነትን መሰረት ወዳደረገ ፌዴራላዊ አወቃቀር ሲቀይር የማንነት ጥያቄ ከተነሳባቸው አካባቢዎች መካከል ወልቃየት አንዱ ነው ከአዲሱ አወቃቀር ቀደም ብሎ በጎንደር ክፍለ አገር ስር የነበረው የወልቃየት ጠገዴ አካባቢ ወደ ትግራይ ክልል ተካቶ ምዕራብ ትግራይ በመባል ለሶስት አስርተ ዓመታት ለሚጠጋ ጊዜ ቆይቷል በዚህ ጊዜ ውስጥ ግን የአካባቢው ህዝብ ካለው ታሪክና ማንነት በተቃራኒ አላግባብ ወደ ትግራይ ተካሏል በሚል ህዝባዊ ጥያቄ ጥያቄን ያነሱ ሰዎች እስከ ፌዴሬሽን ምክር ቤት ድረስ የዘለቀ አቤቱታንም ማቅርበዋል የዚህ ጥያቄ ዋነኛ መሪ ከሆኑት መካከል አንዱና የአገሪቱ ሰራዊት የቀድሞ አባል አሁን ደግሞ የወልቀይ ጠገዴ ሰቲቱ መራዞን ምክትል አስተዳዳሪና የሰላምና ጸጥታ መምሪያ ኃላፊ ኮሎኔል ደመቀ ዘውዱ የወልቀይ ህዝብ የማንነት ጥያቄውን ለማስመለስ ጥረት ያደረገው ገና ህዋት የትጥቅ ትግል በማካሄድ ላይ እያለ ጀምሮ ነው ሲሉ ከዚህ ቀደም ገልጸው ነበር ኮሎኔሉ የአካባቢው ማህበረሰብ ከፋኝ በሚል አደረጃጀት የትጥቅ ትግል ሲያካሄድ እንደነበር አውስተው ከመስከረም 2008 ጀምሮ ደግሞ ከትግራይ ክልልና ከፌዴራል መንግስቱ በህገ መንግስቱ መሰረት ምላሽ እንዲሰጣቸው ጥያቄያቸውን ሲያቀርቡ መቆየታቸውን ገልጸዋል። ኮሎኔሉ ባንድ ወቅት ከቢቢሲ ጋር ባደረጉት ቆይታ እኛ የእናት ቋንቋችን አማርኛ ነው ባህላችን አማራ ነው ስነ ልቦናችን የጎንደር ማህበረሰብ ነው ስለዚህ ታሪካችንና ማንነታችን ከጎንደር ጋር እንጂ ከትግራይ ጋር የተሳሰረ አይደለም በማለት ጥያቄያቸው ተቀማን ያሉትን ማንነት የማስመለስ መንግስታዊ ጥያቄ እንደሆነ ገልጸው ነበር በህዋት የበላይነት ይመረ የነበረው ፌዴራል መንግስት ጥያቄያቸውን ለማፈን በማህበረሰቡ ተወካዮች ላይ እንግልትና አሰር እንደተፈጸመ የሚያወሱት ኮሎኔሉ ሀምሌ እርሳቸው የሚገኙበትን የኮሚቴ አባላት አፍኖ ለመውሰድ የተደረገው ሙከራ ወደ ህዝባዊ ተቃውሞ መሻገሩንም ያወሳሉ ደማፋሳሹን ጦርነት ያስቆመው ስምምነት ደቡብ አፍሪካ ፕሪቶሪያ ላይ በፌዴራል መንግስትና በት መካከል ከተፈረመ በኋላ ሁኔታዎች ቀስ በቀስ ወደ ነበሩበት እየተመለሰ ቢሆንም ይገባኛሉ ዝግብ ያለባቸው አካባቢዎችን በተመለከተ ግን እስካሁን በይፋ የተሰማ ነገር የለ አይደለም ውጥረቱም ከእለት ወደ እለት እያየለ ነው በተለይ በሰሜን ምዕራብ ኢትዮጵያ ከሱዳን ና ከኤርትራ ጋር የምትዋሰንበት የወልቃየት አካባቢ በአማራ ና በትግራይ ክልሎች መካከል ያልተቋጨ የይገባኛል ጥያቄ ሆኖ እንዳለ ነው በትግራይ በኩል አካባቢው በአገሪቱ ህገ መንግስት የታወቀ የክልሉ ይዞታ መሆኑን በመትከዝ ከጦርነቱ በፊት ወደ ነበረበት እንዲመለስ አጥብቀው እየጠየቁ ነው አሁን የወልቃየት ጠገዴ በሚል ቦታውን እያስተዳደር የሚገኘው ወገን ደግሞ አካባቢው ከሶስት አስርት አመታት በፊት ከጎንደር ክፍል አገር ያለ አግባብ ተወስዶ ወደ ትግራይ እየተካለለ በመሆኑ ና ህዝቡም የማንነት ጥያቄ ስላለው አከላለሉ መልሶ እንዲታይ ይፈልጋል